እንዴት ናችሁ ተማሪዎች? በዚህ ቪዲዮ ስለ ስብስብ ምንነት፣ ስብስብ የሆነ ጥርቅምና ስብስብ ያልሆነ ጥርቅም እንዴት እንደምንለይ እናያለን። ኢንትሮዳክሽን ቱ ሴስ የስብስብ መግቢያ። እዚህ ጋር ከምናያቸው ጥርቅሞች ውስጥ የትኞቹ ስብስብ የሚሆኑ ይመስላችኋል? ይሄን እስኪ ተወያዩበት። ቀደም ብሎ የተጠየቀው ጥያቄ ለመመለስ በመጀመሪያ ስብስብ ምን ማለት እንደሆነ ትርጉሙን እንመልከት። A set is a collection of well-defined objects. Set ማለት ስብስብ ማለት ነው። ወይም ስብስብ ማለት በውል የሚታወቁ ቁሶች ወይም ነገሮች ጥርቅም ነው። እዚህ ጋር በውል የሚለው ወይም set is a collection of well-defined የሚሉት ቃላት አስፈላጊ በጣም አስፈላጊዎች ወሳኞቹ እነኚህ ናቸው። ስለዚህ በአንድ ስብስብ ውስጥ የሚካተቱት ቁሶች በውል የሚታወቁ ከሆነ ያ ስብስብ ይባላል፣ ካለዚያ ጥርቅም ነው። ሁሉም ጥርቅም ስብስብ አይደለም። እዚህ ላይ በደንብ ማጤን ያለብን። እዚህ ጋር እንደምናየው ለምሳሌ አራት ሰዎች አሉ፣ በውል ይታወቃሉ፣ ይሄ ስብስብ ነው። እዚህ ጋር እንደምናየው የተለያዩ ኳሶች ሆኑ እንጂ የኳሶቹን አይነት ስለምናቃቸው ይሄም ስብስብ ነው ማለት እንችላለን። ስብስብ ማለት በውል የሚታወቁ ቁሶች ጥርቅም ነው ካል እነኛ ቁሶች ወይም ነገሮች ምን ይባላሉ? እነሱን ኤሌመንትስ ወይም ሜምበርስ ወይም የስብስቡ አባላት ብለን እንጠራቸዋለን። በአማርኛው አባላት ስንላቸው በእንግሊዝኛው ሜምበርስ ወይም ኤሌመንትስ ስንላቸዋለን። ሶ ዘ ኦብጀክትስ ኦፍ ሴት አር ኤሌመንትስ ኦር ሜምበርስ ኦፍ ዘ ሴት። ያንድን ስብስብ አባላት በኮድ ወይም በስማቸው ከለየን በኋላ በዘፈቀደ አናስቀምጣቸውም። በመጀመሪያ እንዲህ አይነት ቅንፍ ውስጥ እናስቀምጣቸዋለን። እንደምታዩት ይሄ ከርሊ ብራኬት ይባላል ወይም ብረስ ስንለዋለን። እዚህ ውስጥ ካስቀመጥናቸው በኋላ በመካከላቸው ኮማ እያደረግን አባላቶቹን እንተነትናለን ማለት ነው። ለምሳሌ እዚህ ጋር እንመልከት። እዚህ ላይ አንድ ሁለት፣ እዚህ ጋር ኮማ አለ። ከዛ ይህ 34 ነው። ሶስት አራት ሳይሆን 34 ብለን ነው የምንወስደው። ከዛ አምስት። በአጠቃላይ እዚህ ጋር የሚታየን ስንት ኤለመንቶች ናቸው ወይም አባላት ናቸው? አንድ ሁለት፣ 34 ደግሞ ሶስተኛው እዚህ አራት አባላት አሉት። ሌሎቹም እንደምታያቸው ኤ ቢ ሲ ዲ ኮማ ስላለ አራት ነው። እዚህ ጋም አምስት አባላት አሉት ማለት ነው። ስብስቦችን ለመለየት ብዙ ጊዜ ስም እንሰጣቸዋለን። ስም ስንሰጣቸው በዘፈቀደ ሳይሆን የእንግሊዝኛውን ካፒታል ሌተር በመጠቀም ይሆናል። ሶ ዊ ዩዝ ካፒታል ሌተርስ ኦፍ እንግሊሽ አልፋቤት ላይክ ኤ ቢ ሲ ዲ ኤንድ አዘርስ ቱ ዲኖት ሴስ። ከዚህ በፊት እንዳየ ነው ስብስቦችን ለመግለጽ የተጠቀምንባቸው ልክ እንደዚህ ኤ ቢ እና ሌሎችንም ልንጠቀም እንችላለን። በሂሳብ የአንድ ስብስብ አባል የሆነን ቁስ የምንገልጽበት የራሱ የሆነ ምልክት ወይም ሲምቦል አለን። እዚህ ጋር ኢፍ ፒ ኢዝ ኤ ሜምበር ኦር ኤለመንት ኦፍ ሴት ኤ ዘን ዊ ራይት ፒ ኤለመንት ኦፍ ኤ። ኤለመንት እዚህ ጋር ሲምቦል ኢን ትመስላለች እንጂ ኤ አይደለችም። ከኢ ጋር ተመሳሳይ ናት። ኤለመንት የሚለውን ትወክላለች ወይም አባል መሆኑን ለማመላከት የምንጠቀምበት። ስለዚህ ፒ የኤ አባል ነው የሚለውን በዚህ መንገድ እንገልጸዋለን ማለት ነው። ሶ ፒ የስብስብ ኤ አባል ስለሆነ እንዲህ አድርገን እንጽፈዋለን ማለት ነው። በምሳሌ እዚህ ጋር እናየው። ሴት ኤ ኤ ቢ ሲ ዲ ኢን ይዟል። በዚህ መሰረት ኤ የኤ አባል ነው፣ ስሞል ሌተር ኤ ማለት ነው። ቢ የኤ አባል ነው። ሌሎቹም እንደዛው አባል ናቸው የሚለውን እንዲህ አድርገን እናስቀምጠዋለን። ቀደም ሲል የአንድ ስብስብ አባል የሆነን ቁስ እንዴት እንደምንገልጸው አይተናል። አሁን ደግሞ አባል ያልሆነ ቁስ ወይም ኦብጀክት እንዴት ይገለጻል የሚለውን እንመልከት። ኢፍ አር ኢዝ ኖት ኤ ሜምበር ኦር ኤለመንት ኦፍ ሴት ኤ ዘን ዊ ራይት አር ኖት ኤለመንት። እንደምታዩት ኖት ኤለመንት ኦፍ ኤ ኢንሰረዝ በማድረግ ነው የገለጽናት። ስለዚህ አር የኤ ስብስብ አባል ካልሆነ በዚህ መንገድ እንገልጸዋለን። ምሳሌዎች እንመልከት። እዚህ ምሳሌ ላይ ሴት ኤ ኤን ስሞል ኤን ሲ ዲ እና ኢን ይዟል። በዚህ መሰረት የትኞቹ የኤ አባል ደግሞ የትኞቹ የኤ አባል ያልሆኑ እንደሆኑ በአንጻራዊነት ለመግለጽ እንሞክር። ስብስቡ ላይ እንደምንመለከተው ኤ የኤ አባል ስለሆነ ኤ ኢዝ ኤለመንት ኦፍ ኤ ብለን እናስቀምጠዋለን። ነገር ግን እዚህ ጋር ቢ የሚባል ኤለመንት ስለሌለን ወይም ሜምበር ወይም አባል ስለሌለን እንዴት እንጽፈዋለን? ቢ ኢዝ ኖት ኤለመንት ኦፍ ኤ። በተመሳሳይ ሁኔታ ሲ የኤ ሜምበር ነው፣ ዲ የኤ ሜምበር ነው። ነገር ግን ኤፍ የኤ ሜምበር ስላልሆነ ኤፍ ኢዝ ኖት ኤለመንት ኦፍ ኤ ብለን እናስቀምጣለን ማለት ነው። ከዚህ ቀጥሎ ያሉትን ጥያቄዎች ቪዲዮን ፖዝ በማድረግ ጥያቄዎችን ለመመለስ ሞክሩ። የመጀመሪያው ጥያቄ ዋት ኢዝ ኤ ሴት ወይም ስብስብ ምንድን ነው? ቀደም ብሎ እንዳየነው
A set is a collection of well-defined objects. ወይም ስብስብ ማለት በውል የሚታወቁ ቁሶች ወይም ነገሮችን በአንድ ላይ ወይም በጥርቅም የያዘ ነው። ሁለተኛው ጥያቄ, what do we call the objects in a set? ወይም በአንድ ስብስብ ውስጥ የሚገኙ ቁሶችን ወይም ነገሮችን ምን እንላቸዋለን? The objects in a set are called elements or members of the set. ወይም በአንድ ስብስብ ውስጥ የሚገኙት ነገሮች ወይም ቁሶች ምን ይባላሉ? የስብስቡ አባላት ይባላሉ። Identify whether each of the following are sets or not. ከዚህ ቀጥሎ ያሉት ስብስብ መሆን አለመሆናቸውን ለዩን የተባለ ነው። የመጀመሪያው ጥያቄ, the collection of tall students in your school. ወይም በትምህርት ቤታችሁ ያሉ ረጅም ተማሪዎች ጥርቅም። ጥርቅም ስብስብ አይደለም ምክንያቱም ረጅም የሚለው ሐሳብ ቃል በራሱ ወጥነት ያለው ትርጉም ስለማይሰጥ አንዳችን ረጅም የምንለው ሰው በሌላች ረጅም ያልሆነ ወይም ማከለኛ ቁመት ያለው ሊሆን ስለሚችል ይሄ well defined ወይም በውል የማይታወቅ ጥርቅም ስለሆነ the collection of all teachers in your school ወይም በትምህርት ቤታችሁ ውስጥ ያሉ ሁሉ መምህራን ጥርቅም ይሄ ስብስብ ነው ወይስ አይደለም? The answer is it is a set. ስብስብ ነው። ለምን? በትምህርት ቤታችሁ ውስጥ ያሉት መምህራን በውል ስለሚታወቁ።